ሰላም ጤና ይስጥልኝ። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች የሮሃ ዜና ተጀምሯል። በዛሬው የዜና ወጃችን በአዲስ አበባ የኢድ ሶላት ስነ ስርዓት ላይ ስለተፈጠረው ግጭት፣ ተመድ ለሶስቱ ሀገራት ስለሰጠው ማሳሰቢያ እንዲሁም ስለ ጋዜጠኛ ጎበዜ ሲሳይ ድንገተኛ እስርና ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ምስራቅ ተፈራ አብሬያችሁ ቆያለሁ። የቀድሞው የኢሳት ጋዜጠኛና የአማራ ድምጽ የተሰኘ የበየነ መረብ ሚዲያ መስራችና ዋና አዘጋጅ የሆነው ጋዜጠኛ ጎበዜ ሲሳይ በቁጥጥር ስር መዋሉ ተገለጸ። ሮሃ ቲቪ የስራ ባልደረቦችን በማነጋገር ባገኘችው መረጃ መሰረት ጋዜጠኛው ከትላንት በስቲያ ሲቪል የለበሱ ደህንነት አባላት ይዘውት ካነጋገሩት በኋላ በስህተት ነው ብለው ለቀውት ነበር። ዳሜ ማታ ለመንገድ ላይ አፈን ነበር እንደዚህ ይዘውት ጎበዜን ፈልጋለን ምናምን ብለው ካሉት በኋላ ወደ ቤት እየሄዱ ነበርና ቤቱ አቅራቢያ ላይ እያለን ይዞ ከዚያ ነገራችን ውስጥ ቆይተው ሶስት ተሳትፎ ብና ይቅርታ በሚል ለቀቁትም ምንድን ነው እያለ ነበር። አካላቶች ናቸው። እኛም በለቱ ምንድን ነው ለማጣራት ሞክረን አይታስከል ነው በሚል ነበረ ያለ። ነገር ግን ከዚህ ክስተት ማግስት ትላንትና ከጠዋቱ 4 ሰዓት አካባቢ ጋዜጠኛው ከመኖሪያ ቤቱ በጸጥታ ኃይሎች ለጥያቄ ትፈለጋለ በሚል መወሰዱን ባልደረቦቹ ለዜና ክፍላችን የሰጡት መረጃ ያመለክታል። እስካሁን ለምን እንደታሰረና በየትኛው ፖሊስ ጣቢያ እንደታሰረ ማወቅ እንዳልቻሉና እየዞሩ በተለያየ ፖሊስ ጣቢያዎች ቢጠይቁም እኛ አናውቅም የሚል ምላሽ እንደተሰጣቸውና ምግብም ሆነ ተቀያሪ ልብስ ለማድረስ አለመቻላቸውን ባልደረቦቹ አክለው ገልጸዋል። ትላንትና ጠዋት 4 ሰዓት አካባቢ መኖሪያ ቤቱ ላይ ያለ የደህንነት አካላት ለጥያቄ እንፈልጋለን በሚል ወጥተውታል። እስካሁን የት እንዳሰሩ ማወቅ አልቻልንም። እኛም ዞር ዞር እያልን እየፈለግነው ነበረ። ነገር ግን ምንም የት እንዳለ ምስል እናገኝ አልቻልንም። ስንጠይቅም ምንም አናውቅም እያሉ ነው ያሉት። በለበሰው ልብስ ነው እንግዲህ ወሰዱት ማለት ሌላ ልብስ እንኳን አልወሰደም። እስካሁን ምግብም ለማቀበል ልብስም ግኛዊ ለመውሰድ በጣም ነው የተቸገርነው። ሲሲውን እንዲሁም ስልኩን እንዲሁ ለሻንፈልገዋለን በሚል ነው ይዘው ሲሄዱት ያለው። ጋዜጠኛ ጎበዜ ሲሳይ አንዳንድ የአማራ ክልል አካባቢዎች በህወሓት ቁጥጥር ስር በዋሉበት ወቅት መንግስት ስልታዊ ማፈግፈግ እያደረግኩ ነው ማለቱን የሚተች ጽሁፍ ከማስፈሩ ጋር በተያያዘ የኢትዮጵያ ሳተላይት ቴሌቪዥን ኢሳት ቦርድ ጋዜጠኛው ወደ ሰሜኑ የሀገራችን ክፍል የተጓዘው ቤተሰብ ለመጠየቅ እንጂ ለስራ አይደለምና በፌስቡክ ገጹ የሚጽፋቸው ጽሁፎች ድርጅቱን አይወክሉም በማለት በይፋ ባሳወቀ ማግስት ጋዜጠኛውን ከስራ ገበታው ማሰናበቱ ይታወሳል። በአዲስ አበባ የዛሬው የኢድ ሰላት ላይ በተነሳ ረብሻ ጉዳት መድረሱ ታወቀ። በአዲስ አበባ ስታዲየምና በዙሪያው ቅርብ ርቀት ላይ ባሉ ሰፈሮች 1443ኛው ዓመተ ሂጅራ የኢድ አልፈጥር በዓል በደማቅ ሁኔታ ተከብሮ ውሏል። በርካታ የእምነቱ ተከታዮች የተገኙበትና በጥብቅ ፍተሻ የጸጥታ ኃይል ስምሪት የታጀበው የኢድ አልፈጥር በዓል የስግደት መርሃ ግብር ሊጀመር ደቂቃዎች ሲቀሩት የተፈጠረው ረብሻ ግን በበዓሉ ድምቀት ላይ መጠነኛ እንቅፋትን አጥልቷል። የዓይን እማኞች በኢድ ሰላት ወቅት ስለተፈጠረው ረብሻና ግርግር ለሮሃ ቲቪ እንዳስረዱት ከሆነ ከስታዲየም ወደ ቦሌ በሚወስደው መንገድ የቀይ ሽብር ሰማዕታት ሐውልት አካባቢ ከፖሊስ አካል በተተኮሰ አስለቃሽ ጭስ በምዕመኑ ዘንድ ከፍተኛ መደናገጥና ረብሻ ሊፈጠር ችሏል። የኢድ ሰላት ሊጀመር ጥቂት ደቂቃዎች ሲቀሩትና ምዕመኑ ለስግደት ቦታውን እየያዘ ባለበት ወቅት በተጠቀሰው አካባቢ የተተኮሰው አስለቃሽ ጭስ በስፍራው የነበሩ ምዕመናን እንዲበተኑ በማድረጉ በተለይም በቁጥር ሴቶች በበዙበት አካባቢ በተፈጠረው ግርግር መረጋገጥ እንዲሁም የወላጆች እና ህጻናት መጠፋፋት እንዲፈጠር ምክንያት መሆኑን የዓይን እማኞች ለሮሃ ቲቪ ተናግረዋል። በዛሬው በዓል ቁጥራቸው ቀላል የማይባል ወጣቶች በጎንደር ከተማ ተፈጽሟል ያሉትን ሙስሊም ተኮር ጥቃት የሚያወግዝና የሚቃወም ድምጽ ሲያስተጋቡ የነበረ ቢሆንም ለረብሻው መነሻና መባባስ ግን ያስለቃስ ጭሱ መተኮስ እንደሆነ የሚገልጹት እማኞች ከዚህ በኋላ ግን አንዳንድ ወጣቶች ከጸጥታ ኃይሎች ጋር ከፍተኛ ግብግብ ውስጥ መግባታቸውን አስረድተዋል። በተፈጠረው ረብሻ ወጣቶች ድንጋይ ሲወረውሩ እንደነበርና በጸጥታ ኃይሎች ላይም ስድብና የፊት ለፊት ተቃውሞ ሲያሰሙ እንደነበረ ታውቋል። በድንጋይ ውርወራውም ሆነ ፖሊስ በወሰዳቸው እርምጃዎች የደረሰው ጉዳት ትክክለኛ መረጃ እስካሁን ግልጽ ባይደረግም በነበረው ግርግር በርካታ ህጻናት ከወላጆቻቸው ጋር መጠፋፋታቸውን ለማወቅ ተችሏል። የጠፉትን ህጻናት በስቴዲየም ውስጥ ከስቴዲየም ጀርባ ካዛንቺስ 6ኛ ፖሊስ ጣቢያ፣ ሜክሲኮ ጀርመን መስጂድ እንዲሁም ፍልውሃ መስጂድ አካባቢ በማሰባሰብ ከወላጆቻቸው ጋር ለማገናኘት በጎ ፈቃደኞች ጥረት እያደረጉ መሆኑ ታውቋል። ይህ በእንዲህ እንዳለ የተፈጠረውን ችግር አስመልክቶ አጭር መግለጫ
የሰጠው የአዲስ አበባ ፖሊስ ጥቂት ግለሰቦች ባነሱት ረብሻ በንብረት ላይ ጉዳት መድረሱን አስታውቋል። የአዲስ አበባ ፖሊስ የኢድ ሰላት ከመሰገዱ በፊት በሰማዓታት ሐውልት አካባቢ ጥቂት ግለሰቦች ባነሱት ረብሻ በንብረት ላይ ጉዳት መድረሱን ነው የገለጸው። ምዕመኑ አሁን ተረጋግቶ ወደ መጣበት እየተመለሰ መሆኑን የገለጸው የአዲስ አበባ ፖሊስ ህብረተሰቡ በመረጋጋት ራሱንና አካባቢውን እንዲጠብቅ ጥሪውን አስተላልፏል። በቀጣይ የረብሻው መነሻና ከዚህ በፊት ተያያዥነት ያላቸውን ሌሎች ጉዳዮችን ለህዝብ እንደሚያሳውቅም ጨምሮ ገልጿል። የሶማሌ ብሔራዊ ክልላዊ መንግስት በተለይ ብሔርና ሃይማኖትን ሽፋን በማድረግ ክልሉን የሁከትና ብጥብጥ መናኸሪያ ለማድረግ የሚሞክሩና በህጋዊ ፖለቲካ ፓርቲ ሽፋን ለውጭ አካላት የሚላላኩ ኃይሎችን ጭምር ለይቶ በማውጣት አስፈላጊውን ጥብቅ እርምጃ እንደሚወስድ የሶማሌ ብሔራዊ ክልላዊ መንግስት አስታወቀ። ይህን ተከትሎ የሶማሌ ብሔራዊ ክልላዊ መንግስት ወቅታዊ የአቋም መግለጫ አውጥቷል። መግለጫውም የክልሉ መንግስት በሀገሪቱና በክልሉ ሰላምና መረጋጋት እንዳይኖር ከቅርብ ጊዜ ወዲህ የታዩና እያቆጠቆጡ ያሉ አካሄዶችን በአጽንኦት ሲመለከት መቆየቱን ከክልሉ መንግስት ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል። ይሁን እንጂ በተለይም ጽንፈኛ በሆኑ አካላት በሃይማኖት ሽፋን ከውጭ ኃይሎች ጋር በመስራት አብሮ ተዋልዶና ተጋብቶ በኖረ ህዝብ መካከል መከፋፈልና ብጥብጥን ለመፍጠር እየተሰሩ ያሉ እኩይ ተግባራትን የክልሉ መንግስትና ህዝብ አጥብቆ የሚኮንነውና የሚያወግዘው ተግባር መሆኑን በመግለጫው አስታውቋል። በመሆኑም ሁሉም ኢትዮጵያዊና የክልሉ ነዋሪ ከውጭ አካላት በሚወረወር ትንሽ ጥቅም ሀገር ለማፍረስ የሚንቀሳቀሱ ተቀባዮቻቸውን ነጥሎ በማውጣት ለህግ እንዲያቀርቡም ጠይቀዋል። አክለውም ኢትዮጵያን ለመበታተን እያሳዩ ያሉትን ጥረት በንቃት በመከላከልና ከመንግስት ጎን በመቆም በሃይማኖትም ሆነ በብሔር ሽፋን የሚፈጸሙ ሽብርተኝነትና ጽንፈኝነትን በጋራ እንዲመክትና አምርሮ እንዲታገል የክልሉ መንግስት አሳስቧል። የተመድ ዋና ጸሐፊው አንቶኒዮ ጉተሬዝ ቡርኪና ፋሶ፣ ጊኒና ማሊ በፍጥነት ወደ ሲቪል አገዛዝ እንዲመለሱ አሳሰቡ። ዋና ጸሐፊው ሶስቱም ሀገራት በፍጥነት ወደ ህገ መንግስታዊ ስርዓት ሊመለሱ ይገባል ማለታቸውን AFP ዘግቧል። ሶስቱም ሀገራት ማለትም ቡርኪና ፋሶ፣ ጊኒና ማሊ በሳህል ቀጠና ካለው የጂሃዲስት አመጽ ጋር በተያያዘ ከፍተኛ ትግል ሲያደርጉ የነበሩ ሀገራት ቢሆኑም ከቅርብ ጊዜ ወዲህ በወታደራዊ መፈንቅለ መንግስት ሲታመሱ የቆዩ ናቸው። በማሊ በነሐሴ 2020 እና በግንቦት 2021፣ በጊኒ መስከረም 2021 እንዲሁም በቡርኪና ፋሶ በጥር 2022 መፈንቅለ መንግስት እንደተካሄደ ይታወሳል። ኢኮዋስ ጊኒ እና ቡርኪና ፋሶ ስልጣንን በፍጥነት ወደ ሲቪል አገዛዝ ማሸጋገር ካልቻሉ በምክንያታዊ የጊዜ ገደብ ውስጥ ተመሳሳይ ማዕቀብ ሊጣልባቸው እንደሚችል ማስጠንቀቁ አይዘነጋም። ነገር ግን የሁለቱም ሀገራት ወታደራዊ መንግስታት ኢኮዋስ ያወጣውን የጊዜ ሰሌዳ አልተቀበሉትም። የቡርኪና ፋሶ ወታደራዊ ኃይል ቀደም ብሎ ይፋ ያደረጉትን የሶስት ዓመት የሽግግር ጊዜ ለማሳጠር እቅድ እንደሌለው መግለጹ የሚታወስ ነው። በተመሳሳይ ኢኮዋስ የጊኒው ወታደራዊ ኃይል ቢያንስ በ16 ወራት ውስጥ ስልጣኑን ለሲቪል አስተዳደር ማስረከብ አለበት የሚል የጊዜ ገደብ አስቀምጦ የነበረ ቢሆንም የጊኒው ጁንታ የኢኮዋስን ምክረ ሀሳብ እንደማይተገብር በትላንትናው ዕለት ባወጣው መግለጫ አረጋግጧል። የጊኒው ጁንታ በትላንት መግለጫው ስልጣን ወደ ሲቪል አስተዳደር ለማሸጋገር ቢያንስ 39 ወራት ያስፈልገኛል በማለት ገልጿል። ውድ የሮሃ ቲቪ ተከታታዮች የዛሬው የሮሃ ዜና ይህንን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።